በኢትዮጵያ የፋሲካ በዓል የፊታችን እሁድ በክርስትና እምነት ተከታዮች ዘንድ ይከበራል። የእምነቱ ተከታዮች የእንስሳት ተዋጽኦዎች ራሳቸውን የሚቆጥቡበት ጾም ማብቂያ ሲቃረብ ለአቀባበሉ ዝግጅት ማድረግ አለ። ከነዚህ ማንዱ ለበዓሉ የሚያስፈልጉ ምግቦች ሽመታ ነው። ለመሆኑ የበዓል ገበያ እንዴት ነው? ስል ስኳር፣ ቡና፣ በቆሎ፣ ጤፍ፣ ዶሮ፣ በግና ሌሎች የምግብ ሸቀጦች ዋጋ ጠይቂያቸው የታዘቡትን ያጋሩናሉ። በአዲስ አበባ ቄራ አካባቢ እንደምትኖርና የኦርቶዶክስ ሃይማኖት ተከታይ መሆኗን የምትናገረው ራሂል ክፍሌ የጾም ፍቺ ስለሆነ ምግብ መስራት እንደምትጠበቅባት ትናገራለች። የሸቀጦች ዋጋ ቢጨምርም ነጋዴዎቹም ዋጋ የመቀነስ አዝማሚያ ባያሳዩም ህዝቡ ለመሸመት ወዲያ ወዲ ይያል እንደሆነ ራሂል ትናገራለች። በአካባቢዋ ስላለው የዶሮና የሽንኩርት ገበያ ስትናገርም እንግዲህ ዶሮ ከ350-400 ብር፣ ሽንኩርት ደግሞ 14-15 ብር፣ ላስቲክ ላይ 8 ብር ምናምን ነበረ። እንግዲህ አሁን ጨምሯል። እንግዲህ በአቅማችን ያው ግድ እየገዛን እናከብራለን። ግድ ነው፣ ጾም ፍቺ ነው፣ ዝም አትልም። ጾም ሲገባ ሰላጣና ትማትም እንደሚወደድ ሁሉ የጾም መፍቻ በዓል በመጣ ቁጥር የምግብ ሸቀጦች ላይም እንደሚጨመር ራሂል ትናገራለች። የአዲስ አበባ ነዋሪ መሆናቸውን የሚናገሩት አቶ አበበ ብሰጥ የተባሉት ግለሰብ የዶሮና የበግ ዋጋ ከምነግርህ በላይ በመወደዱ ስጋን ማሽተት እንጂ መብላት የማይቻልበት ዘመን አይደለም ስሉ ለዶቼ ቬለ ተናግረዋል። መቼም 2 ወር ተጾሞ ሳይበሉ ከመቅረት ውድም ቢሆን ሰው እየገዛ እንደሆነም ይናገራሉ። ስለ ዶሮ የበግና የበሬ ዋጋን በተመለከተ እንዲህ ይላሉ። እንደ አለ በግ ዝቅ ያለ በግ ቢያንስ ከአይን አይገባም እስከ 2000 ብር፣ ደህና በከሆነ ግን እዛ በላይ ነው። ዶሮ ያው ከአካባቢው አንጻር ጥሩ ዶሮ ምናምን ብለህ ያው እስከ 350-360 ብር ይገዛል። ሽንኩርት ያው ኪሎ ወደ 25 ብር ምናምን ገብቷን አሁን ላይ እንግዲህ ነገ ወዲያ ደግሞ ይጨምራም እየገምታለሁ። ደህና በሬ ከተባለ እስከ 20 ሺህ ብር፣ ዝቅተኛ 12 ሺህ ብር ምናምን ነው ያው ከአካባቢያችን አንጻር ማለት ነው። አሁን የሚከበረው የፋሲካ በዓል ለየት የሚያደርገው የመንግስት ሰራተኞች ደሞዝ ጭማሪ ከተደረገና ነጋዴዎች በምግብ ሸቀጦች ላይ ዋጋ ከጨመሩ በኋላ የሚከበር በዓል መሆኑ ነው ይላሉ አቶ አበበ። የአላባ ነዋሪ አቶ ሸምሱ ወልዴ በአካባቢያቸው የምግብ ሸቀጦች ዋጋ ምን እንደሚመስል ነግሮናል። እኛ ጋ ዋናው የበዓሉ ገበያ ዛሬ ነው፣ ሐሙስ ነው። የበግ እንትን ዋጋ በምናይበት ጊዜ ውድ ነው፣ ከ3000-4500 እንደዛ ነው። ዶሮ ከ200-350 እንደዛ ነው እየተሸጠ ያለው። ይህ 180 ከዛም በላይ እንደሚሸጥ ነው እያየናል ነው። እና ጤፍ 1800፣ በቆሎ 700 ኪሎ ማለት ነው። የኦርቶዶክስ እምነት ተከታይ የሆነችው ራሂል በዓሉን እንዴት ለማሳለፍ እንዳቀደች ገልጻልናለች። እኔ የኦርቶዶክስ ሃይማኖት ተከታይ ነኝ። ያው ሌሊቱን የማሳልፈው በቤተክርስቲያን ነው፣ አከፍላለሁ። አቅራቤ ቤተክርስቲያን አለ፣ ዶፋ ገብርኤል፣ እዛ ነው የምናድረው ከቤተሰብ ጋር። ያው በንጋተው የዕለት ሁለት እሁድ ደግሞ ጎረቤት ትጠራለህ፣ አንተም ትጠራለህ፣ ትሄዳለህ። በማግስቱም እንደዛ። የፋሲካ በዓል ደግሞ ያው ሮብና አርቡም ጾም ስለሌለው እንትኑ ረዘም ያለ ነው። በዓሉም ደስ የሚል በዓል ነው፣ በጣም ትልቅ በዓል ነው። በቃ ደስ በሚል ሁኔታ እንደ ሁሌ ነው የሚከበረው። ያው ዋጋ ጨመረ እያልን ብናማርርም እግዚአብሔር ይመስገን በረከት አለ መሰለኝ። በዓሉ በማጣት ታሳልፈ ነው አናውቅ። ደስ ይላል፣ ጥሩ ነው በጣም። በዶቼ ቬለ የፌስቡክ ድረገጽ ላይ የምግብ ሸቀጦች ዋጋ መናር በተመለከተ አስተያየታቸውን ያጋሩናሉ። አለሙ ደረበው የተሰኘው የፌስቡክ ስም ያላቸው ግለሰብ ተከታዩን ብለዋል። እኛስ ችግርም የለብንም ከዘይት በስተቀር ከስኳር ከበሬ ስጋ መወደድ። እኛማ ምን ጎሎን? እረ ምን ቸግሮን? ምን ጠፍቶ? ወተትና የወተት ተዋጽኦ ተረት ተረት ሆኖ ቅቤ መብላት በአያቶቻችን ቀንተን ክብረ በዓላትን መጡልን ሳይሆን መጣብን ስንል ፈርተን ለሽንኩርቱ ለበርበሬ ዋጋ ተሳቀን። እረ ምን ችግር አለብን? ሌላ መስፍን ጌታቸው የተባሉት ደግሞ ለስኳር ለዘይትና ለሌሎች ሸቀጦች ያው ሰልፈኛው ህዝባችን ትግስቱ እስክንጠፈጠፍ ተሰልፈዋል። አገኘ ማጣም ሰልፍ የኑሮ መግለጫ ሆነዋል። ስነጋ ሰልፍ፣ ለታክሲ ሰልፍ፣ ለነዳጅ ሰልፍ፣ ለኤቲኤም ሰልፍ ስሉ አስተያየታቸውን አጋርቶናል።